እንኳን ስምረህ ቀርቶልኛ በሳ ቀርቶልኛ በሳ እኔስ መስጋናህን ወልጊዜ ማረሳ ወልጊዜ ማረሳ ምህረትህ በኔ ላይ ጠንክራለችና ጠንክራለችና ማዳንን አስታጥቅ ቆምኩኝ እንደገና ቆምኩኝ እንደገና እንኳንስ ምህረት ቀርቶልኛ በሳ ቀርቶልኛ በሳ እኔስ መስጋናህን ሁልጊዜ ማረሳ ሁልጊዜ ማረሳ ምህረት በኔ ላይ ጠንክራለችና ጠንክራለችና ማዳንን አስታጥቀ ቆምኩኝ እንደገና እጆች ከፍ ይበሉና እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና ይድረሰው ምስጋና ይድረሰው ምስጋና ይድረሰው ምስጋና ሃሌሉያ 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 ዋው ሃሌሉያ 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 እጆቻችሁ ከፍ ይበሉና ሃሌሉያ በሉ እስኪ ሃሌሉያ እግዚአብሔር ባሪያዎች ሆይ አመስግኑ ሃሌሉያ እግዚአብሔር ባሪያዎች ሆይ አመስግኑ በለው ሃሌሉያ እግዚአብሔር ባሪያዎች ሆይ አመስግኑ ሃሌሉያ እግዚአብሔር ባሪያዎች ሆይ አመስግኑ ይገባሃል ብልሰው ይገባሃልና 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 እልልታ ብቻ ከሙዚቃው ጋር እልልታ ብቻ ቀርቶልኛ በሳ እኔስ መስጋናህን ሁልጊዜ ማረሳ እጆቻችሁ ከፍ ይበሉና ምህረት በኔ ላይ እጃችሁ እንደዚህ አድርጉ እስኪ አወዛውዙ አወዛውዙ እሰይ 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 አወዛውዙ እጆቻችሁን እንዲህ በሉ እስኪ እንኳንስ ምህረት ቀርቶልኛ በሳ ቀርቶልኛ በሳ እኔስ መስጋናህን ሁልጊዜ ማረሳ ሁልጊዜ ማረሳ ምህረትህ በኔ ላይ ጠንክራለችና ጠንክራለችና ማዳንን አስታጥቅ ቆምኩኝ እንደገና በጭብጨባ ለጌታ ክብር ሃሌሉያ ሃሌሉያ እልልታ ብቻ ሃሌሉያ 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 ሃሌሉያ
இருக்கம் கஃபிவலு எவ்வளோ சீட்டோ சாச்சு சிக்கமோ ኢሳይያስ 43 ቁጥር 2 በውሃ ውስጥ ባለፍክ ጊዜ በምን ውስጥ በውሃ ውስጥ መንገድ አለው በውሃ ውስጥ ምን ባልከ ጊዜ ባለፍ ጊዜ ካንተ ጋር ሆናለሁ የት አንተ ያለው የት ነው ውሃ ውስጥ ነው እየሄድክ ያለው በምን ውስጥ ነው በጥልቁ ውሃ ውስጥ ነው እየሄድክ ያለውና እግዚአብሔር ምን አለ እዛ ጥልቁ ውሃ ውስጥ እኔ አብሬ ይገባለሁ ገባና አብሬ እሆናለሁ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም አሜን አሜን ምን አትልም አትሰምጥም ለምን እኔ ካንተ ጋር እሆናለሁ በእሳት ውስጥ በሄድክ ጊዜ አትቃጠልም አሜን በምን ውስጥ በእሳት አጠገብ አይደለም ያለው በእሳት ውስጥ ገብተህ እሳት ውስጥ ስትራመድ በእሳት ውስጥ ስትታርፍ ማለፍ የለውም በመሰረቱ እሳት እንደዚህ በቀላሉ አያሳልፍም ግን ይያለፍክ በእሳት መካከል የተቃጠልክ ይያለፍክ በሄድክ ጊዜ በሚያቃጥል ነገር ውስጥ ይሄድክ ባለህ ጊዜ አትቃጠልም አራሜን በሏ አሜን ነበልባሉ ማይፈጅህም እነዚህ ሁለቱ ነገሮች በተለይ ውሃና እሳት ዲዛስተር ናቸው ሁለቱም አጥፊ ናቸው ውሃ ግድብን እንደሚያፈርስ እግዚአብሔር ጣላቶቼ ምን አረጋ አፈረሰ ባርፔራሲም ውሃ ምን ማረጋለው ምን ማረጋ አቀማለው ማለት ነው የማፍረስ አቀማለው ማለት ነው ዲስትሮይ የማድረግ አቀማለው ማለት ነው አንድ ነገር ከነበረበት ስፍራ ነቅሎ የመውሰድ ነቅሎ የመጣል አቀማለው ማለት ነው ሁለተኛው እሳት ነው እሳት ምን ማድረግ አቀማለው ነገር የነበረን ነገር ወደ አለመኖር ወደ አመድ የመቀየር አቀማለው አይደለም ሁለቱም አጥፊ ናቸው እነዚህ ሁለት ነገሮች ወደ ህይወት ቢመጡ ማለት እኔ ካንተ ጋር ነኝ አለ አሜን እሳትም ቢመጣ ውሃም ቢመጣ ምን አትሆንም አትጠፋም እኔ ከማ ጋር ነኝ ከጎን ያለውን ሰው እግዚአብሔር ካንተ ጋር ስለሆነ በለው በምድር ላይ አጥፊ የሚባሉት በለው ሁለቱም ነገሮች ባንተ ላይ ቢመጡ አያጠፉህም በለው ውሃም እሳትም ሊያጠፉ አይችሉ ለምን እግዚአብሔር እኔ ከማ ጋር ካንተ ጋር እግዚአብሔር ለካ ካለ አትጠፋም እግዚአብሔር አብሮሽ ካለ ለካ አትቃጠይም እግዚአብሔር አብሮ ካለለካ አትነቀልም እኔ ከማ ጋር ነኝ ካንተ ጋር ሆናለሁ ነገሮቹ የሉም አይደለም እሳት የለም ውሃ የለም ጎርፍ የለም ንፋስ የለም ማዕበል የለም አልተባልከም እነዚህ ነገሮች አሉ ኢቭን ባንተ ላይ ቢመጡብህ ማለት አትጠፋም እኔ ካንተ ጋር ሆናለሁ በእሳት ውስጥ ካንተ ጋር ነኝ በውሃ ውስጥ ካንተ ጋር ነው አብሬ ውሃ ውስጥ ገባለሁ አብሬ እሳት ውስጥ ገባለሁ አራ አንድ ሰው ጮህ አሜን ይበላ እነዚህ ሁለት ውሃና እሳት ዝም ብዬ በሰው ልመስላቸው ዳዊት እንደተናገረው
እግዚአብሔር ከኛ ጋር ባይሆን እስራኤል እንዲበል ካለ በኋላ ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን ላይ ምን ባለ ጊዜ በነደደ ጊዜ ለካ እንደ እሳት የሚቀጣጠል እንደ እሳት የሚነድ የሰው ቁጣ አለ። ሰዎች ቢቆጡ በኃይል ቢነዱ በእሳት መልክ ቢመጡም አንተ ከኔ ጋር ነህና ክፉን ምን አልልም። እግዚአብሔር ለካ አብሮ ካለ እሳት የሆኑ ሰዎች ባንተ ላይ ቢነሱ ማቃጠል የሚችሉ ማጥፋት የሚችሉ ኢቭን ዲስትሮይ ማድረግ የሚችሉ ምንም እስከማይገኝ ድረስ ኦ ኢየሱስ ጌታ ነው። የንጉስ ቁጣ ሊሆን ይችላል፣ የፈራጆች ቁጣ ሊሆን ይችላል፣ የሃያላን ቁጣ ሊሆን ይችላል። የትኛውም አይነት ሰው ቁጣ ባንተ ላይ ቢነሳ እሳት ቢነድ እኔ ካንተ ጋር ሆናለሁ። ለጥርሳቸው ንክሻ አሳልፎ ምን አላረገንም አልሰጠን አይሰጥህም። ይመኘዋል ጥርሳቸው ውስጥ ገባለ ግን መንከስ አይቻልም። ስለዚህ አንዳንድ እሳት የሆኑ ሰዎች ወደ ህይወታችሁ ሊመጡ ይችላሉ። እሳት ማለት እኔ አንቺን ካላጠፋው ብሎም ይነሳል። በቃ እሳት ናቸው እነሱ they are fire እሳት ናቸው። ማጥፋት ይችላሉ። they have power they have authority they have finance they have በቃ ምንም በለው ቦዲጋርድ ሊሆን ይችላል whatever they have አቅም ያላቸው አንተን ማጥፋት የሚችሉ አይደለም። በሰናፍንጭ ቅንጣት ላይ እኮ ተማማሉ አይደለም። ስለዚህ ማጥፋት የሚችሉ ሰናፍንጫን መርገጥ የሚችሉ አቅም ያላቸው ናቸው እሳተን። ሁለተኛው ደግሞ ውሃ የሆነ አለ። አጥፊ ነው ግን ውሃ ነው። እንዴት አይነት ውሃ እንደሆነ ታውቃለህ? ለስለስ ያለ ነው ግን አጥፊ ነው። ስለዚህ በእሳትም ይሁን በውሃ ባንተ ላይ ቢነሱ ውሃው አያሰጥምህም እሳቱም አትጠፉም አለ። በምን በውሃም በእሳት። ስለዚህ ፋየር ፕሩፍ እና ወተር ፕሩፍ ውሃ ማይ ወተር ፕሩፍ ደብተር አለ አይደል? ፋየር ፕሩፍ ደግሞ ብዙ ነገሮች አሉ። ፋየር ፕሩፍ ይሆኑ እሳት ማቃጠላቸው እሳት ማይገባባቸው ውሃ ማያረጣቸው ፕሩፍ የተደረጉ ማለት ነው። ላሚኔት የተደረጉ የተሸፈኑ ሲልድ የሆኑ ከቨርድ የሆኑ ለናገር ዛሬ ዳግም የተወለዳችሁት ከሚጠፋ ዘር አይደለም። ከምንድነው? ከማይጠፋ ሰው። አንተን ማጥፋት አይቻልም ብለው ከጎን ያለው ሰው ጠላት ቢነሳ አንተን ማጥፋት አይችልም ብለው እሳት ቢነሳ ብለው አንተን ማጥፋት አይችልም። ጎርፍ ቢነሳ አንተን ማጥፋት አይችልም። ከማይጠፋ ዘር ተፈጠረ ያለው የሚል አሜን ይበላ። እኔ ካንተ ጋር ሆናለሁ አለ። ከጎን ያለው ሰው እግዚአብሔር ካንተ ጋር መሆኑ ልዩነት ነው ብለው that's your unique የሚያረግ ነገር አንተን ለየት የሚያረግ ነገር ሰው ላይ የደረሰው ነገር አይደርስብህም አልተባልክም። ባለም ሳለ መከራ አለ። አንተ ለየት የሚያደርግ ግን አንተ ፋየር ፕሩፍና ወተር ፕሩፍ ነህ። እሳት አንተ ላይ ቢነሳ አያቃጥልህም። ፈሳሽ የመከራ ፈሳሾች ምናምን ቢነሱ አንተ ሊያጠፉ አይችሉም። ዳዊትና ጎልያድ ሲዋጉኮ ልዩነታቸው ስታዩኮ በስጋ በጣም ኪሎአቸው አይመጣጠንም። በኪሎ ከሆነ ጎልያድ ነው የሚጠለው፣ በኪሎ ከሆነ ጎልያድ ነው የሚያሸንፈው። ግን በኪዳን come on በምን ዳዊት ጎልያድን የማሸነፉ ሚስጥር ኪሎ አይደለም brother። እጪም ያክል ልጅ እኮ ነው። ግን ላይው ላይ ምን አለ? ኪዳን አለ። ሲ አንድ ሰው ላይ ኪዳን አለ ይበል። ቤቴ ላይ ኪዳን አለ። ህይወቴ ላይ ኪዳን አለ። ቤቴ ላይ ትዳሬ ላይ ኪዳን አለ። ልጆቼ ላይ ኪዳን አለ። ሀገሬ ላይ ኪዳን አለ። ኢትዮጵያ ላይ ኪዳን አለ። አንድ ሰው ጮሆ የኪዳን ልጅ ነኝ ይበል። ኪዳን አለኝ ይበል እስቲ። ሃሌሉያ። አትጠፋም የሚል ኪዳን አለኝ ይበል እስቲ። አረ አንድ ሰው አሜን ይበላ። ብዙ ውሆች ባንተ ላይ ቢነሱ፣ ብዙ ውሃዎች ቢተባበሩ፣ ብዙ ጎርፍ ሰርተው ቢመጡ ኪዳን አለ። እሳት ባንተ ላይ ቢነሳ፣ እሳት ብቻ አይደለም እኮ ፋይ
ፍሌም የሚባለው ነበልባል የሚባለው ነበልባል ማለት በጣም በቃ ቢን ነዶ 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 ነው የሚመጣል የመጨረሻው ሰዓት አንተና አጥፋም እሺ አይፈጀኝም በል አያቃጥለኝም በል አራ አንድ ሰው አሜን ይበላ አሜን ንጉስ ሆይ ሺህ አመት ነገስ ላቆምከው መስል ግን ምን አንልም አንሰግድ ስለዚህ ሰባት ጥፍ ወደሚነድ እሳት አንድ ጥፍና ሰባት ጥፍ ይለያያል አይደል በጣም ይሄ የመጨረሻው እሳት የተንቦጎቦጎ ማለት ነው እና ሰባት ጥፍ እሳት ጨመሯቸው ሰዎቹ ፋየር ፕሩፍ ናቸው ምንድናቸው በእሳቱስ መመላለስ ጀመሩ ምን ማለት ጀመሩ ወክ ማረጋጀ ከጎን ያለው ሰው በእሳቱ ውስጥ አንተ ወክ ታደርጋለህ በለው ውራባሻ ካታራባሳ ተበጠላ ሰፈር ወክ ታደርጋለህ እሳት እየነደደ ወክ ታደርጋለህ ጠላት እየጮኸ ወክ ታደርጋለህ ሟርተኛ እየጮኸ ወክ ታደርጋለህ ካንተ ጋር ያለው ይበልጣል አሜን በለው እስራኤላውያን እኮ ባህር ተከፍሎ በደረቅ ተሻገሩ ነው የሚለው ብራዘር የውሃው እኮ የውስጠኛው ክፍል ገብቷል ግን አነካቸው እንደ ግድግዳ ቆሞ ይላል እኔ ልናገር ምንም ውሃ ሳይነካ በማዕበል ውስጥ አልፋለህ ሳባባባባባባባባባባ አትሰጥም ምን ያለው ይኸውልህ በውሃ ውሃውን ከፍሎ እግዚአብሔር ያሻግራል ማን ነው ጮህ አሜን የሚል ስለዚህ በእሳትም በውሃም ወክት አረጋለ ብለው ከጎን ያለው ሰው በባህር በጥልቁ ውስጥ እኮ ነው በእግር እኮ ነው እየተዝናኑ እንደገና ደግሞ በእሳት ውስጥ እየተዝናኑ እሳትም አያጠፋኝም ብለው ውሃውም አያጠፋኝም ብለው እሳት ምንድነው ብያለሁ አንዳንዱ ቱግ ያለ ነው ጠላት አንዳንዱ ነው ለስለስ ብሎ ነው የሚያስገባለ አይደለም በሁለቱም አትሞትም ጠላት ባንተ ላይ ቢነሳ አትሞትም አሜን ሶሪያውያን መጡ እና ቤቱን ከበቡት ስናይፐር ይዘዋል ምናምን ይዘዋል በቃ ቤቱን ዙሪያውን ከበቡት በቃ እንይዘዋለን ዛሬ ብለዋል ነብይ ኤልሳን ኤላጃ እና ሲጠብቁት እንትና ጊያዝ ቀዥቀዥ ይላል ትንሽ በር ከፍቶ ወጣ ሲወጣ የሶሪያ ወታደር ከቦታል ቤቱን ከዛ ገባና ወዮ ጌታ ያለ ምን ነው ሲል ተከበናል አለ ጠላት ከቦናል ሲል እግዚአብሔር ወያለ ባክ የዚህን ብላቴና አይን ምን አርክ እዛ አይኑ ተከፈተ ደጆቱ አይደለም እኮ ቤት ውስጥ ነው አይኑ ሲከፈት ወይኔ የእግዚአብሔር ሰራዊት አለ ለካ አለ ከኛ ጋር ያለው ከነሱ ጋር ካለው ከኛ ጋር ያለው በሉጡና ባካቹ ከነሱ ጋር ካለው ምን ይሆናል ይበልጣል አንድ ሰው ጮሆ ይበልጣል ይበል ሲያይ ገባው ዛሬ አይን ይከፈት አሜን ዛሬ የልቦና አይን ይብራ አሜን ማን ካንተ ጋር እንዳለ ይኸውልህ ከከበበ በላይ እግዚአብሔር ከበዋል ዙሪያን ካሉ ጠላቶች በላይ እግዚአብሔር አለ አሜን ሊያጠፉ ከተሰበሰቡ እሳቶች በላይ እግዚአብሔር ከበዋል አሜን ሊያጠፉሽ ከመጡ ጎርፎች ይልቅ እግዚአብሔር አሜን ይችላል የሚል ጮህ አሜን ዛሬማ እግዚአብሔር ዙሪያሽን በእሳት ይቀጥራል እግዚአብሔር አምላክ ዛሬ የተነሱብን ጎርፎች ሁሉ ይደፍናቸዋል እንደ ግድግዳ ቆምና ስለዚህ ነገሩ በኪሎ ሳይሆን በኪዳን ነው ብለው ከጎን ያለው ሰው ዋላ ቫራዲና ማራላ ባራዳ ቦሩዶሮዶ ኪዳን አለኝ ከኛ ጋር ያለው ከነሱ ጋር ካለው በሉጩና ባካቹ እሳት ይዘው ከመጡብ እንደ ጎርፎ ነው ከመጡብ በሁለቱም አቅጣጫ ከመጡብ በላይ ካንተ ጋር ያለው ይበልጣል እኔ ዛሬ እናገራለሁ ብዙ እሳቶችን እየረገጣችሁ ታልፋላችሁ አሜን
እኔ ዛሬ እናገራለሁ በእሳት ላይ ሚራመድ ሰው አለ በእሳት ማራሺባ ለበራዳዳቦሳ ከኔ ጋር ተራመዱ እስቲ ከኔ ጋር ተራመዱ በእሳት ላይ ተራመዱ በእሳት ላይ ሚላባኖ ሰማንዳር ቢዲ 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 ወካርግ ወካርግ በእሳት ላይ ወካርጉ ኢላሲ ማንቶባ ሰምባራ ሸባራ ላቦራራ ዋዲያስ ዊዳና ቫኒና ማራራ ቦራና ቫዲና ማራራ ቦራና ቦራና ባራ እሲ በውሃ ውስጥ ተራመዱ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና ውሃው አያሰጥምህም ወካድርገ በውሃ ውስጥ በውሃ ውስጥ ለፉ በለፉ በውሃ ውስጥ እለፉ በእሳት ውስጥ ቫናማ ሳምባር ታራባሳታ ኤይ በጠላቶች ራስ ላይ ተራመድ አናቱ ላይ ቆመ ተራመድ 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 ተራመዱ እስቲ በጌታ በኢየሱስ ማራባራባራባራባራባራ ወደ ማናናናናናናናናና